ሰላም ሰላም ወገኖቼ እንደምን ስመኝ ስመኝ ለገሰባላለው ከወልዲያ ዩኒቨርሲቲ ነው የምሰራው ይሄንን ቪዲዮ ለመቅረጽ ያሰብኩበት ዋናው አላማ የስ ኢትዮጵያ ስላደረገልኝ ብዙ ነገሮች ምስክርነትን ለመስጠት ወይም ለማመስገን ና እንደኔ አይነቶች ሌሎች እንዲጠቀሙበት ከመፈለግ የተነሳ ነው ቀርጬ ለማስተላለፍ የፈለግኩት ስለዚህ የስ ኢትዮጵያ ማለት በወጣቶች ትምህርት ድጋፍ አገልግሎት ላይ የሚሰራ መንግስታዊ ያልሆነ ድርጅት ነው በፈቃዱ ረታ ለማየሁ የተመሰረተ እና እሱና በጓደኞቹ የተመሰረተ ተቋም ነው ይሄ ተቋም በዋናነት በህጋዊነት ወይም ደግሞ እውቅና ግኝቶ መንቀሳቀስ የጀመረው ከሶስት አመት በፊት ቢሆንም እኔ ግን መከታተል የጀመርኩት ገጹን በቴሌግራም ና በሊንክድን 2011 በኢትዮጵያ አቆጣጠር አካባቢ ነው እንግዲህ ይህንን ገጽ መከታተል ከጀመርኩኝ ጀምሮ ማለትም ከፈቃዱ ረት አለማየሁ ጋር ከተዋወቅኩኝ ጀምሮ ብዙ ጥቅሞችን አግኝቻለሁ ያለኝ ሰአት አጭር ስለሆነ በቀላሉ ና በጭሩ ለመግለጽ ያክል ካገኘቸው ጥቅሞች መካከል የመጀመሪያው ና ዋነኛው አገልጋይነትን ወይም ደግሞ ማንኛውም የሰው ልጅ ድጋፍ ለሚያስፈልገው ሁሉ ነጻና በበጎ ፈቃድ የተመሰረተ አገልግሎት እንዴት መስጠት እንዳለበት የመጀመሪያውን ትምህርት አግኝቻ ለሁኝ ማለት ነው ይሄን የሚያገኙት አንደኛ በሚጽፋቸው እና እንዲሁም በቪዲዮ መልክ በሚለቃቸው ትምህርታዊ ነገሮች ነው ለማግኘት የቻልኩት ሁለተኛው ደግሞ በተለያየ አጋጣሚ ከዩኒቨርሲቲ መምህራን ጋር እንዲሁም ከሌሎች መልካም ፈቃድ ካላቸው ወጣቶች ጋር በየሁለት ሳምንቱ በሚደረገው ፎረም ላይ ተሳታፊ ስለሆንኩኝ እነዚህን ትምህርቶች ለማግኘት ችያለው ያለው በሁለተኛ ደረጃ ደግሞ ፐርሰናል ዲቨሎፕመንት በሚል ትሬኒንግ ተከታታይ ቪዲዮዎችን እየለቀቀ ስለሆነ ፍቄ ያንን ትሬኒንግ በመውሰድ ላይ ስላለውኝ ብዙ ጥቅሞችን አግኝቻለሁ ሁለተኛው ራሴን ማየት እንድችል ነው ያደረገኝ በተለይ ፓርትዋን ፐርሰናል ዲቨሎፕመንት ላይ ያሉኝን ደካማ ጎኖች ጠንካራ ጎኖች እንዲሁም በአካባቢ ያሉትን መልካም ጎኖችና ክፍተቶችን በደንብ ለይቼ መልካሞቹን እንድቀጥል መጥፎቹን ደግሞ እንዳሻሽል የሚያደርግ ጥሩ ትምህርት አግኝቻለሁ ማለት ነው በዛ ውስጥም የጊዜ አጠቃቀምን በተለይ የጊዜ አጠቃቀምንና አመለካከቴን እንዴት መቀየር እንዳለብኝ ብዙ ትምህርት ወስጃለሁ በቅድ መመራትን አንድ ሰው በህይወቱ ሲኖር በትምህርቱ በሃይማኖቱ ሊሆን ይችላል በቤተሰብ አመራሩ ሊሆን ይችላል በተለያዩ ነገሮች ላይ እቅድ አዘጋጅቶ መመራት እንዳለበት የሚያስተምር ብዙ ነገር አለ ማለት ነው ከዛ በመቀጠል ደግሞ የመኖር ተስፋ እንዲኖረኝ አድርጎኛል በተለይ በሰሜን ኢትዮጵያ በተፈጠረው ጦርነት በጣም ከባድ የሆነ ጉዳት ደርሷል አካባቢው ላይ ከነዛ ተጎጆች መካከልን የማንዷ ነበርኩ ጦርነቱ በፈጠረው ምክንያት ከቤተሰብ ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ ብዙ የሞራል ውድቀት አጋጥሞ የነበረ ና ይሄንን ግሩፕ ከተቀላቀልኩ ጀምሮ ለሀገሬ ለቤተሰቤ እንዲሁም ለራሴ ለእኔ ለራሴ ምን ያክል አስፈላጊ ሰው እንደሆንኩኝ ወደፊትም በመማር ራሴንም በማስተማር ሌሎችንም በማስተማር ያለኝን እውቀት ጥቅም ላይ እንዳውል ትልቅ ሞራልን ሰጥቶኛል ማለት ነው ስለዚህ ነገን እንዴት መኖር እንዳለብኝ ተስፋ ያሳየኝ ሁኔታ ስላለ በጣም ነው ማመሰግነው በዚህም ከዛ መቀጠል ደግሞ የማህበራዊ ሚዲያ አጠቃቀሜ የተሻለ እንዲሆን አድርጎኛል ለምሳሌ በኢንተርኔት አገልግሎት በመጠቀም ይሄ አንድ ቴክኖሎጂ ነው ነገር ግን ይሄን በመጠቀም ረጅም ጊዜ ና ነገር ላይ እንዳላጠፋ በተለይ በአንዳንድ ወገኖቻችን የሚለቀቁ አላስፈላጊ ቪዲዮዎች አሉ የጥላቻ የመገዳደል ቪዲዮዎች እና አንድ ጊዜ ፍቄ ሲያስተምር ምንድን ነበር ያለው እኛ በበጎ ስራ ውስጥ መሳተፍ ብቻ ሳይሆን ያንን መጥፎ ቪዲዮ በማየታችን ምክንያት አይምሯችን ውስጥ የሚመነጨው የጥላቻ ሆርሞን ከሆነ ጊዜ በኋላ እኛ የድርጊቱ ተሳታፊ እንድንሆን ስለሚያደርግ ከመጥፎ ነገሮች ከማድረግ ብቻ ሳይሆን ከማየትም መቆጠብ እንዳለብን ትልቅ ትምህርት ሰጥቶኛል ና ማህበራዊ ሚዲያን በተለይ ቴሌግራም ና ሊንክድ ላይ አተኩሬ ማግኘት ያለብኝን ጥቅም ከኢንተርናሽናል ኮሚኒቲ ጋር እየተገናኘው በደንብ የምጠቀምበትን መንገድ አሳይቶኛል ማለት ነው ስለዚህ በአይኒምንስ እኔ ፌስቡክ ላይ ግፋቢል ከሁለት ደቂቃ በላይ መረጃን ከማየት የተለየ ጥቅም ወይም አልጠቀምበትም ማለት ነው ይሄም ከዛ ያገኘሁት ጥቅም ነው ከዛ ሌላኛው ደግሞ ምንድነው ኔትወርኪንግ ነው ትልቁ ጥቅም ያገኘውት ኔትወርኪንግ ነው የተለያየ ከሀገር ውስጥም ከውጭ ሀገርም ካሉ እህቶች ወንድሞች ጋር በእውቀትም በኤክስፔሪንስም በተለያየ አጋጣሚ የተሻሉ ከሆኑት ጋር ከኔ የተሻለ ልምድ ካላቸው ጋር በዚህ ፎረም በሚያዘጋጃቸው ፎረሞች በመመስረት ብዙ ኔትወርክ እንድፈጥር ሊንክ እንድፈጥር አድርጎኛል ከዚህም ውስጥ ለተለያየ የትምህርት እድል እንዲሁም ትሬኒንግ እንዲሁም ኤክስፔሪንስ ሼሪንግ ጋር በተያያዘ ብዙ እህቶች ና ወንድሞች ጋር በመታዋቂ ለእኔም ብዙ ጥቅም ያገኘሁበት ሁኔታ አለ ና ያው ስማቸውን መጥቀስ አስፈላጊ ላይሆን ይችላል ብዬ ስላሰብኩ አልጠቅሳቸውም ወደፊት በሰፊው የማወጣበት ሁኔታ ይኖራል በጣም የምወዳቸው የማከብራቸው ትልቅ ሮል ሞዴል የሚሆኑኝ ሰዎች ጋር አስተዋውቆኛል ማለት ነው ይሄ ስለዚህ መማር መለወጥና እንዲሁም መለወጥ ለሚፈልግ ሁሉ ትልቅ ሚዲያ ነው ይሄ ሚዲያ ብዬ ነው ማምነው ና ወጣቶች መተባበር ካለብን መደገፍ ካለብን እዚህ ሚዲያ ላይ እዚህ ድርጅት ውስጥ ጻባል መሆንና ምንችለው ማበርከት አለብን ብያምናለሁ ከዚ የመጨረሻው የስራ ሞራል ነው በማንኛውም አጋጣሚ ለስራ ያለኝም ፍላጎት ምንም አይነት ጊዜ እንዳላጠፋ ትልቅ ትምህርት አግኝቼበታለሁ እኔ እዚህ ጋር የምናገረው በትክክል ያገኘሁትና የተጠቀምኩትን ነው ሌሎች በዚህ ውስጥ ቢሳተፉ ትልቅ ነገር ያገኛሉና የስራ ፍቅር እንዲኖረኝ አድርጎኛል እንግዲህ እነዚህ ዋና ናቸው ብዙ አይነት ጥቅሞች ያገኘኋቸዋሉ ግን ጊዜ ጋር ተያይዞ እነዚህን ብቻ ነው ለጊዜው መጥቀስ የፈለግኩት በጣም ነው የማመሰግነው ፍቄ ፈቃድ ረታ ለማየው በተለይ በዚህ ውስጥ እንድገባና ይህን አይነት ስለንቦራ እንዲኖረኝ ስላደረከኝ በጣም አመሰግናለሁ ጤና ይስጥልኝ